ማቃን ሰገንታ ከሱማ ቆፒ ከሱማ ሮሚያ ሚዲያ ኔትወርክ አርማንዶባ ጠደች ዱቤ ተያም አርቲስት ተጫሉ እንደሳ ቆራታም ኦፍ ስቱዲዮ ተነ ተርገመጅራ የOMN የንግራ ፕሮግራም ሲያሜ ከሁን በኋላ የሙግት መድረክ በሚል መቀየሩን እንገልጻለን። አርቲስት ሀጫሉ ሁንዲሳ ለተመረመር እንኳን ወደ ስቱዲዮአችን መጣ። በገነጋና ይግዲ ባይ ዘ ዌይ ጋፈኒ ሚሊኒየም ትገረረ በተሉመት ጌታቹ አሰፋን ኤርፖርት ሄዳና ካምባኔ ሄደቱር በነገራችን ላይ ሚሊኒየም አዳራሽ ሽለላ ካቀረብኩ በኋላ ጌታቹ አሰፋ ወዲያውኑ ኤርፖርት አካባቢ ሁሉም መስመሮች እንዲዘጉ አዞ ነበር። ቲፒኤልኤፍን ሞኒር አማንቱስ አማኑባት በታምንም ባታምንም ህዋሃትን አሸንፈናል። ኦቶብሊዞም ኑባኔ ዳብኒ በየትንገሉ ቱርኝዲ ዳብኒኩም ዳብኒ ገመይስ አደብሊዞማው እኛ ነጻ ባንወጣ ኖሮ ይህ ታላቅ ድርጅት ወይም ኦነግ ወደ ሀገር አይገባም ነበር። ቡአንኩን አርጋሜራ ማቱፈነው ፈርከት እንዴ እኙፍ ደበርሲኔ ላኑፊም ይህ ውጤት ተገኝቷል። ለምን እንቀዋለን እንዴ? ለማን አሳልፈን እንድንሰጥ ነው? ሰገ ማንደራ ማንደራ ከሰት ገሬ ይጃረነኔ እየሰባከቲ ወልንጀኑንም እየሰዩኑን ጌሱ በየመንደራችን ተከፋፍለን የታባክ ምን ባባልበት ጉዳይ የትም አያደርሰንም። እናን ከነገዱ በራን ብልጽግና ተእምት ካናናኒ ነማማቀለ ደሜ ሰናቀቀበር አጫሉ ተእተማለ ይህን ስልኮ የብልጽግና ሰው ሆኛ አይደለም መቀሌ የሄደውንም ስተች የነበረው ሀጫሉን ሆኜ ነው እንጂ ሀጫሉን አፋኑ መሳቲ ሻኔን አከይሳ ዶርሲ ሳጅሩ ሲያጀስና የቻኒ አከጅረን ከኒመት ሀጫሉ ኦነግ ሸኔ ሲያስፈራራው እንደነበር እንገልላለን ሲሉት እንደነበር በራሷ እንደበት ተናግሯል። ቀለም ወለጋር ፈወለጋራነት ቢልብላኒ ዮደንዴ ሰብያ ባይማሉ ነማሲጄሱም ቤክቱናን ጀደኒ ከቀለም ወለጋ ከአራቱም የወለጋ ዞኖች እየደወሉ እባክህን ከቻልክ ከሀገር ውጣ ማን እንደሚገልህ አታውቅም ይሉኝ ነበር። ሸይደል ገለው የምንዲረታሱ ደሞ አረባኬ ያራቡ ጅርታዬ ራጋር ተምዲ አኑ ማዳ ሱማሬን ገደው ቴክስት ሲናሲ በረሰለ ትላንት ማታ ኦኤምን ላይ የተናገርከው ምላስህን መልሰ ትልሳት አለ እየሰማህ ነው አይደል? አዎ እኔው ነኝ በቀደም ቴክስት መልክት ላኩልህ። ረኮ ሀማን ከንጅሩ ወረቃ በሲያሰ ኦሮሞ ከነ ኦፈም ብረማለ ኡመተ ብረመ ትልቁ ችግር ያለው የኦሮሞ የፖለቲካ አመራሩ ጋር ነው እንጂ ህዝቡ ጋር አይደለም። ሬብቻ መካና ካነረት ባያቱ ኒውትራል ተኤዴ ማጀድ ኤጋቴ ያዴፈን ቦርጋና መካዮቶ አባው ኮጀድ ኤበር አማካና ዮጋሬ በሙድ ይዙን ዝንደንዳ ይህ ሁሉ ድብደባ የሚበዛብኝ ገለልተኛ ሆኜ ልሂድ በማለቴ ነው። ነገ ጧት ተነስቼ ከሆነ ጋር ብሰለፍ ይህ ሁሉ ድብደባ አይደርስብኝም ይሆናል። ዑመረት ዋናን ዱበቹ በርባል እንኒ ሞርሙስ እንኒ ቢየቡልቹስ please በመጨረሻ መናገር የምፈልገው ሀገር የሚመሩትም የሚቃወሙትም እባካችሁ በየኸሳፍ በየላለጭ ይፍተኒ ካኑዳ ወጣን ጃለታም ቶት ዳወቶት ቆፒ ከሱማ ኦሮሚያ ሚዲያ ኔትወርክ ወጎት በአገር ውስጥም በውጭ አገርም ሆናችሁ የኦሮሚያ ሚዲያ ኔትወርክ የንግዳ ፕሮግራም ተከታታዮች ሚዲያችን ከተመሰረተበት የዛሬ 5 ዓመት ጀምሮ የመንግስት ባለስልጣናትን የአገር ሽማግሌዎችን አባገዳዎችን የፖለቲካ ሰዎችን እንዲሁም ለኦሮሞ የተለያዩ ስራዎችን ሲሰሩ የነበሩ ሰዎችን በእንግድነት ያቀርበላችሁ መቆየቱ ይታወሳል። ይህ ፕሮግራም የኦሮሚያ ሚዲያ ኔትወርክ ፕሮግራሙ ነው ከተተከለ በኋላ ለአንድ ዓመት ከመናምን በዚሁ መልክ እንግዶችን እያቀረበላችሁ ነበር። የተለያዩ ሰዎችን በተጨማሪ በፕሮግራሙ ላይ ማቅረብ ስላልልብን የፕሮግራሙን ሲያሜ ለመቀየር ወስነናል። በዚህ መሰረት የፕሮግራሙ ሲያሜ ደደች ዱቢ የሙግት መድረክ ሆኗል። ደደች ዱቢ ቃሉ የተወሰደው ከፍርድ ቤት ነው። በርግጥ ብያኔ ለመስጠት አይደለም ወደዚህም እንጋብዘው። ግን የፖለቲካ ሰዎችን የሀገር ሽማግሌዎችን የገዳ አባቶችን የመንግስት ባለ ስልጣናትን የሚያወያይ ሐሳብ ያላቸው ሰዎች አምጥተን እንመክርበታለን እንመረምርበታለን። የመረመርነውን ደግሞ ለህዝቡ ውሳኔ እናቀርባለን። አርቲስት ያሉ እንደሳ ቆራታም ኦፍ ስቱዲዮ ተነ ተርገመጅራ
ሀጫሉ ሁንዴሳ ባግዶፍት የዛሬውን ምርመራ ደግሞ የምንጀምረው በአርቲስት ሀጫሉ ሁንዴሳ ቦንሳ ነው። አርቲስት ሀጫሉ ሁንዴሳ ለምርመራ ስቱዲዮአችን ተገኝቷል። ሀጫሉ ሁንዴሳ እንኳን ደህና መጣ። በገነጋና ይግዴ አየ ቆራታ ጉዮዋሪዮ ኤሮ ጅርቱራ ጋርፌሮ ቢቱት አጫሉ ቄሮ አላችሁ ከሚለው ወደ ፌሮ ትገዛላችሁ ወደሚለው ነገር ተቀይሯል እየተባለ ነው። አጫሉ እንዴሳ ፌሮ ጀመርክ እንዴ? ቄሮ ጅርቱ ጀዴ ማለት ፌሮ ቢቱ እንጀነ አየ ኤርገ ወጋላማን አሲ ኦሮሞ ወልታቴ ጀዴ ያዴ ቱሪቤታ አየ ማሊፍ ጀናን ቀብሳው ንገመይን ከብየ አላሌ ጅረን ከብየ ከሰለ ጅረን ዋን አማ ዱፈካና ቀብሶ ኡመኒ እትጭቼ ወጋር ፈንከ ሰተቁማ አንጂ ጅረም አፍዴ ካናረቲ አብለን ኦሮሞሌ ሃዩን ኦሮሞሌ ወልተኤ ተቆተኤ ኦሮሞ ጨሲሱፍ ደማጀዴ ጋቴ ያዴፊ አያ ቄሮ አላችሁ አልኩ እንጂ ፌሮ ትገዛላችሁ አላልኩኝም። ከሁለት አመት ወዲህ ኦሮሞ ተስማምቷል ብዬና አስብ ነበር ታውቃለህ። ለምን አልክ ካልከኝ ታላላቅ ታጋዮች ውጭ ሀገርም በአገር ውስጥም ያሉ በአሁን በመጣው ነገር ላለፉት 4 አመታት ህዝቡ በአንድነት ታግሎ ባመጣው ለውጥ ላይ የኦሮሞ ተቋማትንና የኦሮሞ ምሁራን ተስማምቷል በአንድነትም ቆሟል። ኦሮሞን ሊያሻግሩ ነው ብዬ አስቤ ነበር። ወደ አሜሪካ የሚሄድበት እድል አግኝቼ አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ሄጄ ውጭም ያለውን ህዝብ ይኖርልኝ ያ ህዝብም በገለጸልኝ ፍቅርና በሰጠኝ ሞራል ብቻ አይደለም አጠገቤ የቆመ ገንዘብ ከፍሎ ገብቶ ስራዬን ተመልክተዋል። በዛ ገንዘብም የኮሮላ መኪና ገዝቼ ወደ አገሬ ገብቻለሁ። በነገራችን ላይ በሚሊኒየም አዳራሽ ሽለላ ካቀረብኩ በኋላ ከኤርፖርት እንዳልወጣ አቶ ጌታቸው አሰፋ ወዲያው አስሮን ነበር መስመሮች በሙሉ ዝግ እንዲሆኑ። ዶክተር አቢ ወደዚህ ስልጣን ከመጣ በኋላ ወዲያውኑ ወደ ኳታር ለመሄድ በኤርፖርት ለሁለት ሰዓታት ታስሬያለሁ። ለሁለት ሰዓት ከታሰርኩ በኋላ እነሱ ተደዋውለው እንዳልፍ ተደረኩ። ከዛ ስመለስ ደግሞ ታሰርኩ። ይህ በስልጣን ላይ ያለው አካል እንደምንም ብለው አስፈትተውኛል። ከዚያ በኋላ እኔ ወደ ካናዳ አለፍኩኝ። አጫሉ ሁንዴሳ ሜሻ ብሪያካና ፉዳቴ ማናካና ቀባ ዋናካና ሞቱማን ቶልቼ ፌዴ ኦሎሊ አጫሉ ሁንዴሳ ንብረትና ገንዘብ ወስዷል አለው። ከመንግስት ይሄን አድርገውለታል ተብሎ በማህበራዊ ሚዲያ እንደሚዘዋወር ፕሮፓጋንዳ እንደምታውቅ ነግረኝ ነበር። ማን እንደዚህ ያደረገ ይመስላል? ቁበቀባ ዋቶ ይሄን ቃሚዋን ካንቶልች ዋቶ ኮስቲሞን ሞቱማን በታ አማ ረቋማ በየከ ሰቲ ኡማ ሙካና ነምን ለዶ አጅራሚ ካንኮራ ኮንጋቡ በታ ዮባዴስ ማቃዳሚ ኢሰማቃኪ ኢሰንጅሪን ሐሳን ነንዲንቆ ጉረራዩ ነያው እንገቴ ትረናያው በታ ኡጋን ነብራ ጅራና ንንገስ አው አውቃለሁ። አንድ ነገር ልንገረ አሁን አገር ውስጥ በሚፈጠረው ችግር ሰው የሞተ ነው። እኔ በሞት የኔ ችግር የለው ታውቃለህ። ቢጠፋም ስሜ ነው። ስለኔ የሌለውን ሲያወሩ ምንም አይደንቀኝም። በጆሬም በትክሻይም አያልፍም። ሰዎች ለምን ወደ ሚዲያ ወጥተህ አትናገርም ብለው ይለምኑኛል። ለምን? ማንን ፈርቼ? ፕሮፓጋንዳ ማንን ፈርቼ ነው? አይምሮዬ ያዘዘኝን ነገር የማደርገው አይምሮዬ ነው እንጂ ጉዮዋሪዮ እንዲያዘኝ አይደለም። እንደዛ የሚፎክር ሰው ለመደነቅና ትኩረት ለማግኘት እኮ ነው። እሱ ችግር አልነበረው። እኔ ማደርጋቸው ነገሮች ሁሉ ግን በትኩረት እሰራቸዋለሁ። ትኩረት ለማግኘት ግን አይደለም። በትክክል ህዝቤን የሚጎዳ ከሆነ እኔ ካምሮይ ጋር የለሁም ማለት ነው። ገርዋናና ነኝ ጎዱ ሁንዲ አቴንሽን ያርጋችሁ ፍሚት ቤታ ዱጉመት ዱጉመት ሰባኪ የሜድ አዮታይ አንጋፍ ሰነ ሰሙኪ የፋነ እንጅሩ ቤታ ወራጫሉ ሁንዴሳ ሻኮ ፉል ዱራፍ አጫሉን ብሪንጅ ጅራማ አይደ ፉል ዱራፍ ካሻው ወደፊት ሀጫሉ ሁንዴሳ በብር ሊለወጥ ይችላል ብሎ ለሚጠራጠሩ ወገኖች ምን መልእክት አለ? አቦዱ ጋ ኡመተ ኦሮሞ ጫሊሱ ኪያነን ኖክሰሞ ለኪ ሞቱማን አብይ አህመድ ስሪ ጎዴ ኢሰማሌ ሞቱማን ሂንጅሩ ከኦሮሞ ዳፊ ኢሰማሌ ከንቁቀሙ ሂንጅሩ ጀዴ ራጫሉ ጉያቶ ኮ ጋዲባይ ሲርባኒ ሳታው
ኢንተርቪውረት ተከስ ጀዴ ሐሳዬ በካ የኦሮሞን ህዝብ ኡነታ ዝም በማለት ነው የበደልኩት ወይንስ ያብይ አህመድ መንግስት ትክክል አደረገ ከሱ ውጭ መንግስት የለም ለኦሮሞ ከሱ ውጭ የሚቆረቆር የለም ብሏል እንዴ አጫሉ አሁን የሆነ ባለው ነገር የሆነ ነገር ማለት ያስፈልግም እንጀዳማ ጋፋ ጀዳሞ ጋሩይ አከት ጀዱ አርቲስት ይዳፍ እኛም ቱንም አይዲያን አንረት ስርቡ ጉዮ ዋሪዮን ኦዲንስ ይዳበክ አካን ጉዮ ዋሪዮን አጫሉን ከነረት ስርቡ ቀበጀዴ ናምቦጩ ፈዲኒ ማጋርጋሪ በርዋናት ተኮ ዋናት ቤኩ ቀብዱ ተኮ ኢኑል ፋታ አን አማ ረብቻ መካና ከነረት ባያቱ ኒውትራል ተኤዴ ማጀዴ ጋቲያ ዴፈን አንድም ቀን ወጣ ብሎ በዘፈንም ይሁን በቃለ መጠይቅ አውቃለሁ ከፍቅር የሚመነጭ ነው ሐጫሉ አሁን የሆነ ባለው ነገር ላይ ወጣ ብሎ የሆነ ነገር ካለ ከሚል ነው የሚመነጨው ከዚህ በፊት ማን ብሎይ ነው የሆነ ነገር የሚለው እንዳመተ ቻደጋ ይርዮተን ደነተ ዱጋታትም በሆዳርታ አትዳራይዲ ዱዱንዳ ማቴት ይያን ዋና ከነከና ዩንዱለ ካንቶልቻ ካንቶልቻ ተዳመተ በታ ዳመተ ደን ዱጉማ ልሞት ይችላልው ብለህ ለቤተሰቦቼ ይሄን አድርጉላቸው ብለ ተናዛል የሚል ነገርም ሰምቻለሁ ጓደኞች ናቸው የነከሩኝ እውነት ከሆነ እውነት ውሸት ከሆነ ውሸት በል ሪስኪ አኒ ጋፋን ፉዳዱ ኦፊቱንም ገሩ እርገማቲ ጎደተምቦ ደሞ አማተ ያዱኒስ ዋንጅሩም ይቴረ እኔ ይሄንን ሪስክ ሶስት ለራሴም አልነግርም ቤተሰብ ካፈራ በኋላ የተወሰነ ያህል ማሰባል አይደል ያልተወለደ ልጅ የሰባት ወርና የሁለት ሳምንት እንዲሁም ደግሞ አፍ ያልፈታ ልጅም አለኝ ታውቃለህ ወደ ሀረርጌ ለሄድ ባለቤቴ ደግሞ ልትወልድ የተቃረበች ነበረች ያኔ ምጥገጥሞት እኔ ግን በርምጃ አልፌ ነው ያየሁት ይሄንን ነገር ሁሉ ተስፋ እንድቆርጥ ያደረገኝ እግዚአብሔርም የሆዴን ስለሚያውቅ አሳልፈው ለጠላት አልሰጠኝም ያኔ ታውቃለህ የኦሮሞ አንድነት የመጨረሻ ደረጃ ላይ ደርሶ ነበር ለምን ካልከኝ ውጭ ያሉ የኦሮሞ አክቲቪስቶች እንዳለ እንደነ ጀዋር መሐመድ አገር ውስጥ ያሉ ከኦዴድ ደግሞ ቶ ለውጡን ይዞ ወደፊት መውጣት አለበት ወሃት ፊትም የቆሙም አሉና ሁሉም እየተናበቡ ይሄዱ ነበር ሁሉም ከፍተኛ ቁርጠኝነት ነበራቸው እድለኛ ስለሆንኩ ነው እንጂ እበላ ነበር ወልዱብሳ ዴማቱረኒ ነሙኩተኖ ሃማከስ ቱሬ ዋንተ ፊሮጋሪ ጨረቀበሰስ ዋናንተ ይፍማሌ ነኛ ተማቱሬ ጅጅራሚን ዱፌ አብይ አመት ፋናንጎትን ዱፋን አታሞ ሐሳዋይ ረቲ ብልሶም ንጀዴ አጫሉ እንዴት ሳለኒ ሲዱላ ቱራን አጫሉ ኦሮሞ ሳታመ ብልሶሜ ከባብ ስናዴብስ ለውጥ መጣና አብይ አመድም ወደ ስልጣን መጡ አንተ ደግሞ ባንድ ንግግር ላይ ነጻ ወጥተናል ብለሃል አጫሉም ይሄን ብሏል ተብሎ እየተዘመተብ ነበር አጫሉ ኦሮሞ ባሁኑ ሰዓት ነጻ ወጥቷል አሳጥረህ መልስልኝ አምብሊሶም እንጂን አየ ብሊሶም ነሚት እንጂ ካናንዱረስ እኔ ነጻ ወጥቷል አላልኩም ነጻ ወጥተናል አይደል ነው ያልኩት ከዚህ በፊትም ከነደጀኔ ጋራ ባደረኩት ቃለ መጠይቅ ተናግሬያለሁ ዱጋ ኦቶ ብሊሶም ኑባን ዳብኒ ቢየትን ገሉ ቱርኝ ዳብኒኩም አብኒ ገመስ ደብሊሱ ማውሮሞ ኦገን ዘደብሊሱ ማውሮሞ ኤርፖርት ዳንገል ኦኬ ማሌ አንዶቲንጎ ነው ቤት ቢሊሱ ማሲው ተኤሞይ አባቱ ደምደሜላ ነው ቤት ዱጋ ሀሰውን በሬድ አናፍ ወያኔ ራብሊሶም ወያኔ ኦሮሞ ቀት እርግቴኑ አጀስቱ ራብሊሶም ነጻ ባንወጣ ኖሮ የኦሮሞ ፖለቲካ ድርጅቶች ወደ ሀገር አይገቡም ነበር እንደነው ነክ የኦነግ አመራሮች በኤርፖርት በኩል ነበር ወደ ኢትዮጵያ የገቡት ነጻነትም ቢሆን ባለቤቱን የሚያጣጥመው እነተን መናገር ጥሩ ነው ለኔ ከወያኔ ነጻ ወጥቻለሁ ኦሮሞን ወደ ቤታችን ልካ ከመታስገድልን ወያኔ ነጻ ወጥቻለሁ አሸንፈናል ማንን ካልከኝ ብታምንም ባታምንም ህዋሃትን አሸንፈናል
ይህን በወኔ እንድናገር ያደረገኝ የውጭ አገር እድል ከ20 ጊዜ በላይ አግኝቻለሁ። በዚያም መቅረት ይችል ነበር። አምቦ ከርቸሌ ከጓደኞቼ ጋር ለ5 ዓመታት የብረት እስር ቤት ውስጥ እያለሁ ፈረንጆች ፈልገው አገኙ። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ያውቁናል። እኔ በ6 ወራት ውስጥ ቤተሰቦቼን አሜሪካና ካናዳ ማስገባት ይችል ነበር። እምቢ ብዬ ነው ኢትዮጵያን ምርጫ ያደረግኩት። እልህ ይዞኝ ነው። አንድ ነገር ልንገርህ፣ ከአሜሪካ ስመለስ ከባድ አደጋ ነበር። በኢትዮጵያ ውስጥ ኢትዮጵያ በኮማንድ ፖስት ነበር የምትተዳደረው። ከኦህዴድ አመራሮች የህዝቡን ቁርጠኛ ትግል ተመልክተው የህዝቡን ትግል ተቀላቅለዋል። ህዝቡ የሚለውን ብለው ወደፊት መጥተው መታገል ጀመሩ። በራሳቸው ህይወትም ላይ ለመወሰን ቆረጡ። ባኒ መዲቢያ ወር ሆነ ሆልዶን አየ ኦሮሞ ሞይራ ኤንዩን ቲፒኤልኤፍ ስርኒዋን ቢራ አየ sirni mo ambira ka angotte oltare eng abo irrajiban kun romo yesayunge subetta so sokolle walitimne tokumma kenya cimsine saga mandara mandara ke satti gare ijarranne esabba ke ti walinjennunu esayununge subetta oromo ashenfal ማንን ካልከኝ ህወሓት አገዛዙ ተሸንፏል። በዚህ ወደ ስልጣን መንበር የመጣው ማን ነው? ኦነግ ወይስ ሌላ? ይህን አድበስብሶ ማለፍ የትም አያደርስም። ታውቃለህ፣ ግልጽ ግልጹን ተነጋግረን አንድነታችንን ካላጠናከርን በየመንደራችን ተከፋፍለን መቧደን የታባክ መባባላችን የትም አያደርስንም። ይህ መታወቅ አለበት። መከፋፈል ዋጋ እንደሌለው በመረዳት ግማሹ በኮምፒውተር ሚኒሶታ ተቀምጦ ግማሹ ሀገር ውስጥ ሆኖ የኦሮሞን አንድነት ለማረጋጋት ቻሉ። በየእስር ቤቱም ያሉትን በማስፈታት የኦሮሞ ተማሪዎች፣ አርሶ አደሮች፣ ዶክተሮች አንድ ላይ በማምጣት ይህ ውጤት ሊገኝ ይችላል። ይህን ውጤት ለምን እንቀዋለን እንዴ? ለማን አሳልፈን እንድንሰጥ ነው? ግን ደግሞ አንዱ ኦሮሞ ሌላውን ኦሮሞ መግደሉ ወንጀል ነው። ጠላትም ገደለህ ወዳጅም ገደለህ ሞት ሞት ነው። ወንድም ወንድሙን መግደሉ በህግ ተጣርቶ ጉዳዩ ፍርድ ቤት በደረሰበት ወቅት ወንድሙን የገደለው ይጠየቃል። ባዳም እንደዚያው ነው። ዲዮታና ጋፊፍ ዴቢ ኢቤስ ይረጎትራ ተጫሉ እንደ ሳማለ ዋንድ ቢዱበት ኦቤስ ኦቤስ ይረጎትራ አርቲስቶት ወሊን ከአርቲስቶች ጋር በኦቢኤስ በተደረገው ቃለ መጠይቅ ወደ መቀሌ ሄዱትን እንደማትቀበል ተናገረ ነበር። ወንሱናሞ ሀራለን ፉደን እናን ከነገዱ በራን ብልጽግና ተኤምቲ ከናናኒ ነመ መቀሌ ደሜሳና ቄቄበር አጫሉ ተኤተመለ ባይዘወይ ሀያ ዋይ ሀሚሌንሲ ካሰዶ ገነት አናፊ ቃምና መብየ ቡልቹፊ በቀላን ተኮሚቴና አዎ ዛሬ ማልደግፋቸው ይህን ስልኮ ብልጽግና ሆኛ አይደለም። መቀሌ የሄዱትን እንኳን ስተች የነበረው ሀጫሉ ሆኜ ነው እንጂ። አንድ ነገር ልንገርህ፣ አሁን ሀገር የሚመራውና በቀለ ለኔ አንድ አይደሉም። ሀገር እየመራ ያለው ከወያኔ ጋር በስራም በህግም የሚተዋወቁ ነበር። ሽምግልና ላኩ አላኩ ለኔ ምንም አልገባኝም አያገባኝም። ትላንት በቀለ ወህኒ ቤት በነበረበት ወቅት እነርሱ እኮ ከፍተኛ ባለስልጣናት ነበሩ። እርሱ እዚያ ሲማቅቅ ይቸገር በነበረበት ወቅት የኦሮሞ ህዝብ ነበረ ሲያለቅስለት የነበረ። ያንን ኢንተርቪው በሰጠሁበት ወቅት የእርሱን መቀሌ መሄድ አውቄ አልነበረም። ሄዶም ቢሆን ስህተት ነው። አሁንም አልቀበልም፣ ዛሬም አልቀበልም፣ ነገም አልቀበልም። እንዴ እንዲህ ከሚሆን እኮ መሀይምነቴን ይዤ ብቀመጥ ይሻለኛል አለኝ አንድ ሰው። ይህ እውቀት ያንስሃል፣ ይህ እውቀት ይጎልሃል ብሎ መምከር ያባት ነው። አጫሉ 4 ኪሎ ስትዋኔ የቴ ስርቢቴ ቱርቴ ለአራት ኪሎ ቅርብ አንተ ነህ ብለህ ዘፍነ ነበር። ከዚያ በኋላ ደግሞ በቅርቡ በዘፈንከው ውስጥ አለን ዛሬን አድረን ነገን ለማየት ችለን ታግለን ብለህ ነበር። ኢጆሌኒ እብደባቴ ኢጆሌን ኦሮሞ ሊጣፊ ክቦ ኦሮሚያ ካነኬሰቲ ጋፋ ሙሙልጣቹ ጫልቀበሙ ወሊገልቴን አባማ ጋፋ ደሙ ኢሳሳናቱ ባልአቴ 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 ዱፌ የኛው የኦሮሞ ልጆች እሳት ተሸክሞ ምዕራብና ደቡብ የኦሮሚያ አከባቢዎች መታየት ሲጀምሩ መደማመጡና አለመግባባቱ እየሰፋ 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 መጥቶ እዚህ ደረጃ ደረሰ። አባገዳዎችና የሀገር ሽማግሌዎች ለማስታረቅ ጉዳዩን በእርቅ ለመፍታት የሚችሉትን ሞከሩ።
ያ ሳይሆን ቀረ። እርሱን መተቸት አልፈልግም። ለምን ካልከኝ የፖለቲካ ሰው አይደለሁምና። መንግስት ፍላጎት አለው የለውም የሚለው ጉዳይም ፖለቲከኞች ናቸው ይሄንን የሚያቆጥ። ጫካ ያሉትም ፍላጎት አላቸው ይላቸው ጥያቄያቸው ምንድነው የሚለውን እኔ አላውቅ። ይሁን እንጂ በጉጂ በቦረና ወለጋ ህዝባችን የሚሰቃይበት ምክንያት በመንግስትና ጫካ በገባው ቡድን መካከል አለ መግባባት በመፈጠሩ ህዝቡ ከፍተኛ ዋጋ በመክፈል ላይ ይገኛል። እንት ትጋፈተም ከናፍ ለዚህስ ማን ነው ተጠያቂው? ለዚህ ማን ነው ተጠያቂ? ሁለቱም መንግስትም ጫካው ውስጥ ያለው ተቃዋሚ ከናፉ ሰይና ኦሮሞ አም ሰደርከ ኦሮሞን ከጅር ከናን ፈገኛ ኦሮሞን ሰዓት ያባ ናኑ ጅራን ከዘናኑ ናሚ ከሰዱ ጅር ከናሚ ባይናን ከሰት የተከስካቹ አከባቢዎች ላይ የሚሞተውም ሆነ የሚታሰረውም ኦሮሞ ነው። ይህን እንዴት አይየው? አኒ ወራና ዮታኤ ወራና ዮታኤ አማበር ቡአንሳ ለኔ ጦርነትም ከሆነ በሚደርሰው ጉዳት ሌሎች በውጤቱ ይደሰቱብናል። አንድ ሰው አሜሪካ አይቶኝ የኔን ያማርኛ ኢንተርቪውዎች ተመልክቶ ኢንተርቪው ማድረግ ፈልጋለሁ አለኝና ከሱ ጋራ ቁጭ ብለን ብዙ ሰዓት አወራን ዋሽንግተን ዲሲ። ይህ ሰው ፌደራሊዝምና ክልል የሚባሉትን አይወድም። ኦሮሞ ከወያኔ ጋር የተጣላው በፌደራሊዝም ስርዓት አይደለም። በፌደራሊዝም እኔም በግሌ አምናለሁ ህዝቡም እንደዚሁ ነው። ከፌደራሊዝም ውጭ ኢትዮጵያ ሀገር ሆና መቀጠል አትችልም እንደኔ ግምት። ሰውየው ምን አለ ይመስለ እናንተ ስልጣን ብትይዙ አንድ አመት መቆየት አትችሉም አለኝ። እንዴት አልኩት። ሸዋ ወለጋ እንትን በማለት መከፋፈል ይህን እንደ ተራ ነበር የወሰድኩት። ለስልጣን ትሞታላችሁ አለኝ። ታውቃለህ ይህንን ዛሬ በተጨባጭ ያየሁኝ ነው። ዋንሱናም ፕራክቲካሊ አርጉ ጅርታ ፕራክቲካሊ አርጋ ጅራ እኔ ነው ካንቶልቹ ማን ነው ይህንን የሚያደርገው? ወረሲያሰኡፍ ሰናከሰ ከነከሰ ሲንንጂ ኦኬ አው ፖለቲካውን የሚያሳድዱ እገሌ አልልህ። ህዝቡ እኮ ጤናማ ነው ምንም አያውቅም። ለኦቢኤስ ህዝባችን በመሃል መጎዳት የለበትም ህዝባችንን አጨርሱ ባልኩበት ወቅት መንግስት ጫካ ውስጥ ያለውን አማጺ ትደግፋላችሁ በማለት ይገላችኋል። አማጺው ደግሞ የመንግስት ደጋፊዎች ናችሁ በማለት ይገላችኋል። በዚህ መሃል የሚሞተው ህዝባችን ነው በማለቴ ከቄለም ወለጋ ከአራቱም የወለጋ ዞኖች ደውለው እባክህን ከቻልክ ከሀገር ውጣ ማን እንደሚገልህ አታውቅም አሉኝ። አጫሉ አንተን ማጣት አንፈልግም እባክህ ውጣ ነበር ያሉ። በሪቱ ሳ ወለክ ደምብ ቄለም ወለጋ አርፈ ወለጋራ ነት ብልብላኒ ዮደንዴ ሰብያ ባይ ማሉ ነመስጄሱም ቤክቱና እንጀደኒ ሲጠቡን በርባን ዋጫሉ ባይ ብየገጥ ኢሲቲ አይኑ ቃሚስ ጄዝ ብዳደ ይዝቱብስ ነበር ማለት ዳደተ ነምን ነት ዳደቹ እንደኑ ዳደቹን ሞማል በርባጅ ዘቃምን ነት ነጄሱ በርባዱ ዱፉዱማ ምን ይዝቱብኛል? ማንንም ሊዝትብኝ አይችልም። ከመጣ ይምጣ ሊገለኝ የሚፈልግ ፊት ለፊት ይምጣ። ህዝቡ ከወለጋ ደውሎ የተናገርከው ነገር እውነት ነው አጣብቂኝ ውስጥ ነው ያለነው አንተ ግን ማን እንደሚገልህ አታውቅም ትሞታለህ ከሀገር ውጣ ነበር ያሉኝ። ሪቻነ ነማይት ኦኤምኤን ይረቲ ሲ አመዋይኬ በሬረጋ ዱጋት ጀትስ ካናዳ ለፊንጎት ተሮሞስ ያቀቡቶለ ነላጌሴታ ጋፍቶ ኮማባኑ ጋኛ ከተምበርታ ቢሰይደል ገለ ኦኤምኤን ይረታ ሱቴሞ አራባኬ ያራቡ ጅርታዬ ረጋር ተምቲ አኑ ማዳ ያኑ ማዳ ሱማሬን ገደቴ ከስቲና ሲበረሰለ ያኑ ጋፊስቲን ታይ ይልመዲቃላ አንተ በስባሳ የዲቃላ ልጅ አንተ ሀያ ኦኤምኤን ላይ ምንድነው የተናገርከው? አሁን ስላንታውቅ ያለው ምን እንደተናገርክም ተረድቻለሁ። የኦሮሞ ታጋዮች አጥንቲው ጋር ሰምተኛል አይደል? አንድ ቀን ደግሞ እነት ማን ጋር እንዳለ ትረዳለህ። ማታ ኦኤምኤን ላይ የተናገርከው ምላስክን መልሰት ልሳታለህ። እየሰማህ ነው አይደል? እኔው ነኝ እኔው በቀደም ቴክስት መልእክት ላኩልህ ጥያቄ እንዳይሆንብህ ይድቃላልሽ። አንሞ ባራጅረኛ ኮከሰት ዋንቲና ኒሶዳ ዲዮጅራቴ ሶዳቆፍ እኔ በህይወት ዘመኔ የምፈራው ነገር ቢኖር ፍርሃትን ብቻ ነው።
ፍርሃትን ራሱን ፈራለሁ እንጂ እንደኔው በትንታ የሚሞትን ሰው ፈርቻለሁ። ኦሮሞ ኦሮሞን ሲገል ከመአይት የበለጠ ምን ሞታል? ይሄን ሳይ የሞተ ሰው እኮ ተገላግሏል። ኦሮሞን ኦሮሞ ረት ዱካሱ አርጉ ረጫል አያ ዱወ ወያብየታ ወሪ ኦባፋቴ ወሪ ዱኤኩን አያ ኦባፋቴ አብይ አህመድ አርቲስቶት ወልተቀበያ ቸራዋን ተኩዱበት ተክለ ሚኒስትር አብይ አህመድ አርቲስቶችን በሰበሰበበት ወቅት አንድ ነገር ተናግረ ነበር። በህይወት ይሌሉ እንደነ ታደሰ ጀነራል ዋቆ ጉቱ እኛ ስለነሱ የምንዘፍነው እነርሱ በህይወት ስለሌሉ ነው ብለ ነበር። ምን ማለት ነበር? ዋና ማርግቱ ካነካ እጅቹን በታ የሮሳነቲ ኦፒዲዮን ወያኔ ከሳ ጋዲባቴ የታ አባሽ እጥንጅ እያኔ ጀባ ግዲ ጃለቱ የኦሮሞን በታ ነምኒ ለማ ማገር ሳይድ አምኩን ፎንዱረት በየ ኑ ጋፈ ጀዱ ከገመቹ ዳን ሂንዱ ኢኑ ዋቀዮ ፋጋለቱ በታ ዋንቲ ኩኑ ቱመጂዱ ዲዳን አሁን የምታዩ ነው ያኔ ኦህዴድ ከህወሓት አፈንግጦ ደፍሮም ወደፊት መጥቶ ሂዶ ደዚያ የሚሉ አልመሰለኝም። ድፍረትን በግድ ይመርጡታል ይላል ኦሮሞ ሲተርት። እንደነ ለማ መገርሳ ወደፊት ወጥተው በድፍረት ሲናገሩ በደስታ ሲቃ አለመሞቴ ለፈጣሪ ምስጋና ይድረሰው። እንዳጋጣሚ ሆኖ ሰበሰቡንና ሲያወያዩን ብዙ ሰው አልነበረም። ይህ ችግር ነው ታውቃለህ። ለምን ቢባል ነዋቆ ጉቱ እንደታደሰ ብሩ የኛ ጀግኖች አይደሉም? አሁን በህይወት ባይነሱ በህይወት ያለ ሰው ታሪክ መስራትም ታሪክ ማበላሸትም ይችላል። የተበረዘ ታሪክ ያለውን በማረም ለማስተካከል እድል አለው። በህይወት ያለን ሰው መመረቅም መርገምም ያስቸግራል። ዶክተር አብይ ወደ መንበረ ስልጣን በመጣ ጊዜ ያልጨፈረ ያልተደሰተ ሰው አልነበረም። በጊዜ ሂደት ሲጨፍሩና ሲደሰቱ የነበሩትም በማፈግፈጋቸው በአጠቃላይ አሁን ያለንበት ደረጃ ላይ ደርሰናል። አጨስ በጣቢው ስጋፈጥና ጅጅራሚ አብይ አህመድ ጀልቀብ ሆን ወጋላም ኸይሰ ታግዴ ማዴ ባለፉት ሁለት አመታት ውስጥ ዶክተር አብይ ጥሩ ነገር ሰርቷል የሚሉ አሉ። ጥሩ ነገር ሰርቷል የሚሉም አሉ። ባንተ ግምገማ የትኛውን ትመርጣለህ? እን ሲሪ ረንጅሩ ቃምኒ ሞርሙ ሲሪ ረንጅሩ ኩንቂጡ ማላል አናፈቹ አከም ጀናን ቃማላቹ ሐርከረት ዲግንጅር ነምኒ ከሙ ሰበከሚ ዩኬ ሳዱ ፈንጎ አቀበቱ ካናቦድ አከኒ አንጎረ ቱሩስ ካንጎዱ ኦሮሞ አከኒ አንጎረን ቱሬስ ካንጎቹ ደንደው ኦሮሞ ገሩዶ ካነት እርሱም የሚቃወሙትም ትክክል ናቸው በያላምን ለኔ ሁለቱም እኩል ናቸው። እንዴት ብትለኝ የሁለቱም እጅ ላይ ደም አለበት። ከየትኛውም ብሔር ማንንም ይምጣ መንበረ ስልጣኑ ላይ ይቀመጥ ስልጣን ላይ እንዲቆይም እንዳይቆይም ማድረግ የሚችለው የኦሮሞ ህዝብ ነው። ግን እዚህ ጋር በሁለት መንገድ ስልጣን ላይ እንዲቆይ ማድረግ ይቻላል። ለኦሮሞ ህዝብ ጥቅም እንታገላለን የሚሉት የኦሮሞ ፖለቲከኞች በኦሮሞ ህዝብ አንድነት ላይ ካልሰሩ ሀገር የሚያስተዳድረው መንግስት አምባገነንም ሆነ ዴሞክራት በሁለቱም መንገድ ስልጣን ላይ እንዲቆይ እድል ይፈጥሩለታል። በተለያየ የፖለቲካ ርዕዮተ ዓለም ህዝቡን ከከፋፈሉት በዚህ ከቀጠሉ ዶክተር አብይን ተውና ወያኔም ለ27 አመታት በእንዲህ አይነት ዘዴ ነው ስትጠቀምበት የኖረችው። ኦህዴድን በኦነግ ላይ ታዘምታለች፣ ኦነግን ደግሞ በኦህዴድ ላይ ታዘምታለች። ይህ ግልጽ ነው። ይሁን እንጂ ይህንን እውነታ ፍርጥርጡን አውጥቶ ማውራት የሚፈልግ ሰው የለም። አሁን እየሆነ ያለው ይህ ነው። የኦሮሞ ፖለቲከኞች ጋ ነው ችግሩ ያለው፣ ህዝቡ ጋ አይደለም። የኦሮሞ ፖለቲከኞች ከህዝቡ ፍላጎት ይልቅ የራሳቸውን ፍላጎት ማዕከል አድርገው ይንቀሳቀሳሉ። ይህንን ማመን ያስፈልጋል። እኛ አንድ መሆን ካልቻልን ወደፊት መራመድ አንችልም። አንዱ ሌላውን በመስበር ውጤት አይገኝም። መንግስትን ተውና እውነቱን እንነጋገር ከተባለ ለኦሮሞ ህዝብ ጥቅም እንታገላለን የሚሉት የፖለቲካ ፓርቲ አመራሮች መካከል እንኳ መግባባት አለ እንዴ? ባዳ ባዳ። እኛ ግን ለኛ መሆን አልቻልንም። በመጨረሻም መናገር የምፈልገው ሀገር የምትመሩትም የምትቃወሙትም እባካችሁ እባካችሁ በኦሮሞ ልጆች ደም ይጃችኋለሁ። የኦሮሞ ህዝብ አንድነት እንዲመጣ ስንት ህይወት እንደተገበረበት ማውቁ አይከብድም። ስንት መሆር አጣንበት፣ ስንት ወጣት ስንት ደግሰው አጣንበት መሰለ ነፍሰ ጡር ጭምር ተሰውተውበታል። ይህ ታዲያ ለወንበር ተብሎ ነው። የኦሮሞን አንድነት በተመለከተ የባለ ስልጣናቱም ሆነ የተቃዋሚ ፓርቲዎች ዋስትና
የኦሮሞ ህዝብ አንድነት ነበር። ይህንን አጠንክሮ ሊይዙት ይገባል። የራስን ፍላጎት ለማሳካት ሲባል የራሳቸውን ቡድን ፈጥረው መንቀሳቀስ የትም አያደርሳቸው። ጆፊያ ሞራ እየከበበን ነው። ከዚህ በፊት ከፋፍለው እንደተጠቀሙብን ዛሬም ያን ለመድገም ጩሉሌ ከቦናል። አንድ መሆን ካልቻል ለነዚህ ጩሉሌዎች በር መክፈት ነውና እርስ በርሳችን سنባላ በመሃል መበላት ይመጣል። ኦርሚ ሙጠኖ ካናንዱረ ኑረቡቡሉ ቀብዱ ኑረቡቡልቴ ፋይዳሽን አርገቻ ቶርቴሱን አያ እሺ ዳፍ ከረባኑዳን አላ አያ ወቶኑ ተስቲ ወልኛኑ ያላኛ ተሙጅር ያላኛ ተሙ